አማራጭ ደግሞ ሹገር ዳዲዎችን የመጥበስ ምርጫ እና አስካለ ሹገር ዳዲዎች ሳይዳ እንድነቷን መጥረፍ ትችላለች ወይ? እናንተ በሷ ቦታ ብትሆኑ ይሄን ምርጫ ትቀበላላችሁ ወይ አትቀበሉም? እናንተ እጅ በማንሳት ለዚህ እንደ መፍትሄ ሐሳብ ነው ብላችሁ ሐሳብ ልታነሱ ይፈልጋል። አይ ግለጽ ብዬ ነው መብት ነው ማለት ነው እኮ። አይ እዚህ ጋ አልሰማ ስትወጣ ስለ ለብቻ ዚጋ እሷ ማለት አንድ ዶርም ያሉት ትሮች ማለት አይመጣጠሩ በብር በኢኮኖሚ ጉዳይ ማለት ነው። ስለዚህ እነሱ ጋር መሆን ካሰበች ወደ ሹገር ዳዲ ሄዳ እነሱ ጋር መቀላቀል ትችላለች፣ እነሱ ጋር እኩል መሆን ትችላለች ብዬ አስባለሁ። እሱ መሄድ አለባት ብሏል። እሱ ደግሞ ባት ይሻላል ይመስላል። ሌሎቻችሁ እናንተ ሀሳብ እሷን ከዚህ ችግር ለማውጣት ምን ትላላችሁ? እያለች ያለችው ምን መሰላችሁ? እሷ ከነሱ ጋር ብትሄድ የሷን ጸባይ ያለማመደች እነሱን የማይሻላል መፍትሄ ሊኖራት ይችላል። ግን እነሱ ጋር መዋል ለእሷ ለኢኮኖሚ መፍትሄ ሊያመጣ ይችላል? ሂድና ይሸጥ ከእሱ ጋር የሚል ሀሳብ አላችሁ? ከእሷ ጋር ብትሄድ እነሱ ጋር አንድ ላይ በመሆን ብትሄድ መፍትሄ ሊመጣ ይችላል? ከድህነቷስ መውጣት ትችላለህ? እንካን ካስተው ስጠው ስጠው ሆነር አይሳ ሞክሮ መሰለኝ በኋላ ቼክ አድርጉ።
ሌላ መፍትሄ ትፈልግ? ስሙ አሁን ሰራ ስጠው ስጠው መጀመሪያ ደረጃ ድምፅ ነው ማቲ መጀመሪያ ደረጃ አልመሰለኝ ከተበር ዋጋ የለም ገብቶሃል ማለት እንዴት ትወጣው የሚል ሐሳብ አላችሁ? እንዴት ነው በይስቲ ሴት ነው አፌት ነው ቆይማ የምር ሴቶች ሐሳብ በይስቲ ሐሳብ ይለሽ ነው ሴት ሲባል እንድቀበል ከያ ደቆት ደሞ ነው ቢያ ያ ግምጭ ደሞ ነው ማለት አይወጀን this is not our new way to taxi ኮራይ አርፋን በደጋግመን ይሄ መንገድ አርፈቱ ጋማ የምትደሽና ወላሙዳ አፋኖሩ ወንኖ እንብየጋ እኛ ባንተ መንገድ ብቻ ማለት ነው። ስለዚህ እዚህ ያሉት የራሷን መንገድ ባጣ ይሄኛ ህይወት በራሷ ቆብ መንገድ ተያየ አቃጫ ትክክል ነው። ስለዚህ እሷ እሺ ያለውን ሐሳብ ካልሰማችሁ አልሰማችሁ? እሺ ያለው ሐሳብ እሷ የራሷን አቋም ይዛ መከተል አለባት። ሰው የራሱ የሆነ ህይወቱን የሚመራበት መንገድ አለ። ሶ እሷ የራሷን መንገድ መከተል አለባት ወይም ከቻለች ደግሞ ወደነሱ ጎራይ ማምጣት እድሉን መፍጠር ትችላለች። በራሷ መከተል አለባት የሚል ሐሳብ አለ። ይሄ ሐሳብ ቀርቦላታል። እስቲ እናያለን። ሌላ እንደ መፍትሄ ደግሞ የምታዩት ሌላ አመለካከት ካላችሁ እንቀጥላለን። በቴኑ ማለት ነው ብቻ ነው ማለት ነው ማለት ነው ምንም በጃም ነው ሰዓት እሺ
ብዙ አማራጮች መጥቷል አሁን ማለት ብዙ አማራጮች መጥቷል በራሷ ኮንፊደንስን ማዳበር ትችላለች የራሷን ነገር በራሷ